ከአዲስ አበባ በቅርብ ርቀት ላይ የምትገኘው የቢሾፍቱ ከተማም በርካታ ተሽከርካሪዎችን ታስተናግዳለች። በከተማዋ አንድ አስፓልት መንገድ ብቻ መኖሩ ደግሞ የትራፊክ ፍሰት ላይ ችግሮች ሲፈጠሩ ይስተዋላል። ይህንን ችግር ለመቅረፍ ታዲያ 2.1 ኪሎ ሜትር ርዝመት ያለው ተለዋጭ አስፓልት መንገድ በ138 ሚሊዮን ብር ወጪ ተገንብቷል። ከቢሾፍቱ ከተማ በምዕራብ አቅጣጫ ወደ አዲስ አበባ ፈጣን መንገድ ለማስገባት እንግዲህ የከተማ አስተዳደሩ ከክልሉ ጋር በመነጋገር ከሁለት ኪሎ ሜትር በላይ የአስፓልት መንገድ ለመስራት በ2013 ዓ.ም እቅድ አቅዶ ከ130 ሚሊዮን ብር በላይ በጀት የተያዘለት ይህ የአስፓልት መንገድ እንግዲህ ከ90% በላይ መጠናቀቁን የከተማ አስተዳደሩ ይገልጻል። ይህ መንገድ ከተሰራ በኋላ አሽከርካሪዎች ወደ ፈጣን መንገዱ ለመግባት ትልቅ የሆነ የማስተንፈሻ መንገድ ሆኖ እያገለገላቸው መሆኑንና ጊዜያቸውን እየቆጠበላቸው እንደሆነ ነው የሚገልጹት። መንገዱ ያው ድሮ ጠባብ ነበረች፣ አሁን ተሻሽሎ ቱዌይ ሆኖልናል እና በጣም ተመችቶናል። ያው እንደ ልባችን እየሮጥን ያለ ነው። ድሮ አመቺ አልነበረም፣ ጠባብ ነበር መንገዱ እና ኮብልስቶን ነበረ። አሁን ያው ጊዜው ተሻሽሎ ያው በአስፋልት ላይ እንደ ልብ ሰዓት ጊዜ ቆጥብልናል እና ጥሩ ነው። አሁን ቆንጆ ነው። ይህ መንገድ እንደዚህ አቋራጩ ሳይሰራ በፊት በዛኛው ስንሄድ ሰዓት ይዝብናል። ፒስታ እና ኮብል ምናምን በነበረ ሰዓት በጣም ነው እንትን ብለን። አሁን ግን አስፋልት በመሆኑ ለእኛ በጣም ተመራጭና ጊዜያችንም ይቆጥብልናል። ግንባታው በ2013 ዓ.ም የተጀመረውና በሁለት ዓመት ይጠናቀቃል የተባለው ይህ አስፓልት መንገድ የተወሰኑ የእግረኛ መንገዶች ብቻ ሲቀሩት 98% ተጠናቋል። የከተማ አስተዳደሩ ፕሮጀክት መሐንዲስ አዲሱ ጉታም የአስፓልት መንገዱ መገንባት ከፍተኛ ጥቅም እንዳለው ገልጿል። ከቢሾፍቱ ወደ ሃይዌይ መግቢያ ወይ ኤክስፕሬስ ወይ የምንለው መንገድ ላይ ቀጥታ ያሳልጣል ማለት ነው። ስለዚህ የከተማውን የትራፊክ ፍሎው የጭንቀቱን በጣም በትልቅ ደረጃ ይቀንሳል ብለን የምናምንበት መንገድ ነው። የአስፓልት መንገድ ደረጃውን የጠበቀ መሆኑንም መሐንዲሱ ይናገራሉ። ጠቅላላ ስፋቱ 25 ሜትር ሲሆን 33 ሜትር የሆነ 33 ሌን በሁለቱም ወዮች አሉት። 33 መኪና በአንድ ጊዜ ኬሬጅ ወይ ያስተናግዳል። መሀል ላይ እንደምታዩት 1 ሜትር የሚሆን ሚዲያን አለ። ከበስተግራና ከበስተቀኝ ከፍሳሽ ማስወገጃውን ጨምሮ ይሄ የእግረኛ መሄጃ የተሰራበት 33 ሜትር ያለው ሲሆን አንድ ላይ 25 ሜትር መንገድ ነው የተሰራው ማለት ነው። የአስፓልት መንገዱ ከቢሾፍቱ ወደ አዲስ አበባ በሚደረገው ጉዞም ከፍጥነት መንገዱ ጋር ቀጥታ የሚያገናኝ ነው።